ጤና ይስጥልን ተመልካቾቻችን። ቴዲ አፍሮ በዚህ ስቱዲዮአችን ይገኛል። ዋሽንግተን ዲሲ በሚገኘው የአሜሪካ ድምጽ ስቱዲዮ ነው ያለው። ቴዲ እንኳን ደህና መጣ። እንኳን ደህና ቆየ። የሰነበተ ቀጠሯችን ዛሬ ያዘ ይመስላል። አዎ ይመስላል። በቀደም ፕሮግራማችን መጥፋትህን ስንናገር ነበር። የመጣህበት የኢትዮጵያውያን የሽልማት ድርጅት ማህበረ ግይሯን ዘ ኢትዮጵያ በተባለው የሽልማት ድርጅት ከተሸለሙት ወይም ለውቅና ለክብር ከበቁ የዘንድሮ ተሸላሚዎች አንዱ ሆነ ነው። እንኳን ደስ ያለ። እንኳን አብሮ ደስ ያለ። የጥቁር ሰው የሚለውን ዘፈን ሲዘፍን በዛ አካባቢ ትልቅ በዩኒቨርሲቲ ኦፍ ዋሽንግተን ፕሮፌሰር ሬሞንድ ጆንስ የሚባሉ ዘ ባትል ኦፍ አድዋ African victory in the age of empire የሚል መጽሐፍ በዛ አጋጣሚ ጊዜ ጻፉ። ያ መጽሐፍ በእውነቱ ቴዲ አፍሮ ከዘፈነው የጥቁር ሰው ጋራ አብሮ የሚሄድ ነው። ከዛ በፊት መላው ጥቁር አጎብድዶ የቅኝ ግዛት በላዩ ላይ ተጭኖት የኖረ ህዝብ ነበር። የአድዋ ጦርነት ግን አነቃው። የጥቁር ሰውም የተለየ ስሜት ከሽልማት የሚከተል አለ። ስለዚህ ሽልማት ታውቅ ነበር? በእውነት ለመናገር አላውቅም ነበር። ባለፈው ጊዜ በስልክ ስናወራት እዚህ እንደሆነ አንተ ነህ እንደውም ያስረዳኸኝ እና 20 ምናምን አመት ሆናቸዋል። ብዙ ሰዎችን የሚያበረታታ ሽልማት እንደሰጡም አወኩኝ። በለቱም ደሞ ያን ሁኔታ ሳይ ደስ አለኝ። ለምን እንደ በኔ መሸለም ብቻ ሳይሆን እንደዛ ወጣቶችንም ሁሉንም ሲሸለሙ ለማበረታታት ሌሎችንም ደሞ ለማነሳሳት ይረዳልና ቁም ነገረኛ ሰዎች ናቸው። ይሄን አይነት ሐሳብ ይዘው አገር ሳትወድ እንደዚህ አታረግም። እና ጥሩ ስራ ነው እየሰሩ ያሉት። በዚህ አጋጣሚ ላመሰግናቸው እወዳለሁ። እግዚአብሔር ይስጥልኝ። ሽልማቱ የተወሰነ የትውውቅ መንፈስ ለሰው የቀረበውን እንመለከታለን። የማይደፈሩ መንገዶችን የደፈረ በሚል ነበር አስተዋቂው አይገለጸች መሪ ኮከብ። የጥቁር ሰው ስራ ህገን ይወጣ ይመስላል። የቅርቡ ኢትዮጵያ የሚለውም ብዙዎችን ያነጋገረ የብዙዎችንም ቀልብ የሳበ መሆኑ ይታወቃል። ወክበትም ስሜት ኢትዮጵያውያን በውጭ ሀገር የሚኖሩ ለዚህ ሽልማት ያጭሁና የተቀበሉ ሰዎች ያዩበትንስ መንፈስ እንዴት አያዩ? ያው መቼም ታናሽን በዚህ መጠን ማሞገስና ማድነቅ ሲቻል በእኔ ቦታ ስትሆን ይከብዳል። የተሰሰተ ስሜት የለውም። ከፍጹም ቅንነትና ከእውነተኛ ስሜት የወጣ ነውና ምናልባት ቢበዛብኝ ይሆናል እና በእውነት በጣም አመሰግናቸዋለሁ። ልዩ ስሜት ነበረው። አለም ፀሐይ ማቀራረቧ ልዩ ነበር እና መቼም ስለ ራሴ ሲወራ ትንሽ ተሽኩረ መባል ግን በጣም አመሰግናለሁ። በጣም ቴዲ ከዋናውን ዜና እንዳይቀማ እሰጋለሁ። ትልቁ ላንተ ለክብሩ መብቃት ከአዲስ አበባ ድረስ የመጣህበት ነውና ትልቅ ቦታ ይሰጣዋል። በእለቱ በዝግጅቱ ወቅት ዘግይተህ ነበር የደረስከውና የናፈቁህን ያህል የጠበቁ ይመስላል ታዳሚዎቹ። ለምን ዘገየ? በእውነት ለመናገር ከቨርጂኒያ ወደ ዲሲ ነበር የምንመጣው። ዲሲ ነው ሆቴላችን ያለው እና እዛ ሰዓት ላይ ከቨርጂኒያ ወደ ዲሲ መግቢያው የሞተር ሳይክል ፓሬድ የሚባል ይሄ በብዙ ግሩፕ ሆነው የሚነዱ ሰዎች ረጅም ሰዓት ለሁለት ሰዓት ከ40 ምናምን ደቂቃ እዛ ጋር ስታክ አርገን ነበር። ከዛ ወዲህ ነው እንግዲህ ቤት ገብተን ልብስ ቀይረን ለመምጣት በተቻለ መጠን የሞከር ነው። ያም ቢሆን ግን መቼም ያለውን እውነተኛ ምክንያት በታማኝነት ለመግለጽ ያህል እንጂ ይቅርታ ከመጠየቅ የሚያስቆም አይደለም እና በዚህ አጋጣሚ በእውነት ከፍተኛ ይቅርታ ጠይቃለሁ። ሌላ ደግሞ እውነት ለመናገር በነበረኝ በተለመደው አካሄድ የፕሮግራሙ መጀመር የኔን ብቻ መምጣት እየጠበቀ እንደነበር አላሰብኩም፣ አላውቅም ነበር። ምክንያቱም ከተሸላሚዎቹ አንዱ እንደመሆነ የመጠን ሌሎቹ ሁኔታዎች እየተካሄዱ ቢያንስ እንደርሳለን የሚል
ሩጫ ነው ስናረግ የነበረው ግን ስንደርስ ደግሞ ለካ ፕሮግራሙ እንዲጀመርም የኛ መኖር ነበረበት። ይሄ ደግሞ እቺን ገምተህ በተረዳው መጠን ያጋጠመን ነገር እና ያ ደግሞ ለጣም አሳዛኝ ነበር። እዚህ አጋጣሚ ሁሉንም ከልብ ከልብ ይቅርታ እንጠይቃለን ምንም እንኳን ካቅም በላይ የሆነ ሁኔታ ቢሆን። ሌላ ንግግር በማድረግበት ጊዜ በዚህ ለመጀመር ነበር ሐሳቤ። ይቅርታ እንጠይቅ ተጠንቀቀው ተነጋግረን ነበር በዚህ ሁኔታ። ግን በእውነት ለመናገር ብቻም ካቀማመጡ ጀምሮ እዛ ጋር በነጭ መብራት ረጅም ሰዓት እንደዚህ ቁጭ ይያላቀ እና ልክ ንግግር ለማድረግ ከመውጣት በፊት ለዛ ወጣቶች አነጋገር አስደስቶ የነበረ ለዛ ልጆች እነሱ ላይ ነበር ሐሳቤ እና ሐሳብ ለመግለጽ ነበር ያሰብኩት። እና ሰውጣ ሽልማቱም ሁኔታውም ሲፈጠር ያለው ሁኔታ በዚህ አጋጣሚ ይቅርታ እንጠይቃለን ሁሉም። ይቅርታ በያሉበት ለተመልካቾች ለታዳሚዎች እንደደረሰ ተስፋ አደርጋለሁ። ቴዲ ይሄ የብዙዎችን ቀልብ የሳበ እንደወትሮ ሌሎች ስራዎች ሁሉ ብዙዎችን ያነጋገረ ታላቅ ስራ ይዘመታል። አንዳንዶችም ከመምጣቱ በፊት ብዙ የተነጋገሩበት ነው። ግራ ቀኝ የየበኩላቸውን ሀሳቦች ሰንዝረዋል። በእኛም የሬዲዮ ፕሮግራም ሰፊ ቃለ ምልልስ ከሲሆን ግርማ ጋር አድርገሃል። ብዙ ስለ ሙዚቃው ባናወራም አንዳንድ ነጥቦችን እናነሳሳለን። ኢትዮጵያዊነት፣ ታሪክ፣ የማንነት ጥያቄ፣ አንድነት ብዙ ጊዜ ደጋግመህ የምትጎበኛቸው ርዕሶች ናቸው። ለምን? ምክንያቱም ደጋግመን ልናስብበት የሚገባ በጋራ ጉዟችን ላይ የገጠመ ችግር ነው ብዬ አስባለሁ። እና ይህንን እናስተካክሎ ለመሄድ ደግሞ ሁላችንም ይህን ጉዳይ ቅድሚያ ልንሰጠው ይገባል ብዬ አስባለሁ። ምክንያቱም ተያይዘን መራመድ ካልቻለን ተያይዘን መውደቅ ነው የሚቀጥለው ነገር። እና ይሄ ደግሞ እንደ አንድ ዜጋም እንደ ትውልድም አካል ሁላችንም የሚያሳስበን ነገር ነው። ወደሚቀጥለው ነገር ለመሄድ መጀመሪያ መጥራትና መሰራት ያለበት ነገር አለ። እና ለዚህ ደግሞ ሁሉም ትውልድ ሊሳተፍበት የሚገባ ከምንም በላይ ደግሞ ታላላቆቻችን ሊያስቡበት የሚገባ እኛን መንገድና አቅጣጫ ለማሳየት ይሄ ደግሞ አሳሳቢ ነው። ምክንያቱም አገር ሲኖር ነው ሁሉ ነገር ሊኖር የሚችለው። እዚህ አንጻር ነው እንደዛ ማድረግ። የአሳሳቢነቱን ቀዳሚነት ብዙዎች የሚስማሙ ይመስለኛል። በሀገር ውስጥ ያሉ የፖለቲካ ልዩነቶች፣ አወዛጋቢ ሁኔታዎች፣ መልካም ያልሆኑ ሁኔታዎች እንዳይፈጠሩ ያደርጋል የሚለው ስጋት በብዙዎች ያድራል። በሀገር ውስጥ ተቀስቅሶ የነበሩ ቀውሶችም የቅርብ ጊዜ ትውስታዎች ናቸው እና ያን ስጋት ብዙዎች ሊጋሩ ይችላሉ። የታሪክ ንባብ ግን ታሪክ እንደ ጸሐፊውም የሚወሰድበት እንደ ፍላጎት ማስፈጸሚያም የሚወሰድበት ጊዜ አለና ያንተ በታሪክ የምታነሳቸው ባለ ታሪኮቻችንን ጨምሮ አጉልተህ የምታወጣቸውን በሌላ አይን ወይም ባለመስማማት የሚመለከቱ ወገኖች መኖራቸው የአደባባይ ጉዳይ ነው እና እሱ እንዴት ትመለከታለህ? በሁለት ነገር ነው። አንደኛው ለመረዳት መፍቀድ እና አለመፍቀድ፣ ሌላው ደግሞ ለመረዳት መቻል እና አለመቻል። እና አንድ ነገር ለመረዳት መፍቀድ ሲኖር ነው የነገሩን ጥልቀት ያለውን ችግሩን መጠን ማይቶ መፍትሄውንም ለማየት የሚቻለው። በተዘጋ ልብ ምንም እውነት አይገለጥም። ስለዚህ አንድም ካለመረዳት ነው፣ አንድም ደግሞ መረዳት ካለመፈለግ ነው። ይህ ግን ለምን ሆነ አይባልም፣ ሆኗል። እንዴት መሆን አለበት ነው። ምን ይሻላል እንዴት ብናረግ ይሻላል? በጥበብ ስራዎች መነጋገር ይቻላል ብለህ ታምናለህ? በጥበብ ስራዎች መነጋገር ይቻላል። ጥበብ ትልቅ መሳሪያ ነው። ኪነ ጥበብ ትልቅ መሳሪያ ነው። እና እንዳጋጣሚ ደግሞ እኔም በዚህ ሙያ ውስጥ ስላለሁኝ ስለተፈጠርኩኝ በተቻለ መጠን ያን ስሜት ለማሳደር ነው የሞከርኩት። ቀደም ብዬ የጠቀስኩት የኢትዮጵያዊነት ጉዳይ በብዙ ስራዎችህ፣ በቀደሙ አልበሞችህ ተመላልሶ ተነስቷል። በተለያየ መንገድ በተለያየ ሁኔታ አሁን በገለጽከው ጥልቅ ስሜት ይነሳል። ኢትዮጵያዊነት ላንተ ምንድን ነው? ማንነት ነው ለኔ ኢትዮጵያዊነት። እንደዚህ በእውነት ስብስብ ያለ ጥያቄ ነው የጠየቀኝ። እንዴት በብዙ ነገር ልትገልጸው ትችላለህ? ምንድን ነው ቀድሞ የሚመጣል ኢትዮጵያዊነት ምን ይላል? ጸጋዬ ገብረ መድኅን ጴጥሮስ ያቺ ሰዓት የሚለው ግጥም ላይ አቡነ ጴጥሮስ ኢትዮጵያን ሲገልጿት ምን ይላሉ? በልጅነታቸው ጀምሮ የነበራቸው ትዝታዎች
ለግትላኒ ትንሽ ግጦሽ ካናዳ ሳር ካናዳ ጫፍ ሳራ ጨዳ ከጅግራ ጋር መተሻሸት ከቆቅና ከምናምን ያሉ የልጅነታቸው በወንዙም በሽንተረሩም በቀበየውም ያለፉትን ሰብስበው ከተናገሩ ያችን ነው ኢትዮጵያ ማለት ይላል። ይሄ ባንድ ግዜ ተሰብስቦ የተፈጠረ ስሜት አይደለም። የለም ስላልከውም ላይኖር አይችልም አለ። እና ከዛ ወነት ጋር እንድንገናኝ ስለፈልግ ነው። ስለዚህ አገር በብዙ መንገድ ይገለጣል። ይሄኛው ደግሞ ይበልጥ ይማርከኛል። ባህሉን ወጉን የሚመለከቱ የኖርነው ነገር ቀይጥነታችንስ አሁን ያነሳሁን ነገር እንደየህይወት ልምዱ የተለያየ ሰው በተለያየ መንገድ ያየዋል። ማነሳቸው የፖለቲካ አንድምታ ያላቸው ሁኔታዎችን ቀኝቶችን መመልከታቸው አይቀርም። እንደ ማን ነው የሚባለው ሰው እኔ ለራሴ ማንነት የምገልጸው ከሌላው ኢትዮጵያዊ ማንነት ጋር ቢለያይ በጣም የብዙ ብሔረሰቦች የብዙ የተለያየ ባህልና ወግ ውስጥ ያደጉ ሰዎች እንደመኖራቸው ወጥ ያለ መሆን አለመቻሉ ይሄ ኢትዮጵያዊነትም እኔነትም በራስ መንገድ መገለጹ ምን እንዲወስዱልህ ትፈልጋለህ? አንተ የብዙዎች ነው ብለህ የምትገልጸው ነገር ማው እንግዲህ ቀይጥ ነገር እኮ በጣም ተቃሚ ነው። ያልተቀየጠና ያልተቀላቀለ ነገር የለም በአለም ላይ። እንደውም እንግዲህ አሁን እናንተ በምትኖርበት ሀገር የብዙ ቋንቋዎች የብዙ ሰዎች የብዙ አገር ሰዎች ተሰብስበው ደግሞ ይሄንን ያህል ሀገር መፍጠርም ይቻላል። እኛ ደግሞ ላለብን አለን ሀገር በዛ ቦታ ላይ በተወለድንበት ቦታ ይሄን ስሜት መፍጠር እንዴት ያቅተናል? የነበረ ነው ደግሞ ተመልሰን እያበላሸ ነው ሄደን እንጂ እኮ ነበረ። አሁንም አለ እና ያ ትልቅ ነገር ነው። ሁለተኛ የሰው ልጅ ወደ ስልጣኔ ሲያመራ ትልቁ ስልጣኔ ለኔ የሰው ልጅ ሲከባበር አንዱ ያንዱን መብት ሲያከብር በዚህ መንገድ ይገለጻል። የመጀመሪያው ስልጣኔ እሱ ነው ለኔ እና የብዙ ስብጥር ውጤት ነው ሁላችንም። ወርደን መቼም ከዚህ ተወለድኩ አንባባልም። የምናውቀው ነገር ነው። በቀያችንም የኖርነው በዚህ መንገድ ነው። እና የሚመርጡስ አቃቢ ነገር ነው። እሱን መንገድ ለሚመርጡስ የግድ አንድ መንገድ ላይሆን ይችላል። እንግዲህ እሱን መንገድ የሚመርጡ ሰዎች እንዳሳሰባቸው ነው። ላይዋጥላቸው የሚችሉ ሰዎች አሉ። መከባበር ማለት የነሱን ማሳብ ማክበር ነው እንዳሳብ። ግን ዋስትና ያለው ሀገር ያስፈልገናል አሁን። ምክንያቱም ህልውናችን ስለሆነ በዚህ ጉዳይ ላይ ብዙ ነገር እኮ እንዴ ዛሬ አይደለም ኢትዮጵያ የተጀመረው የነበርንበት ነው። ሁላችንም የሁሉም ነገር ቀይጥ ነው። ሁላችንም እና የተዋበ ሀገር ተጀመረውን የበፊቱን ጥሩ ነገር ወስደን የተበላሸውን አስተካክለን ወደፊት መራመድ አለብን። ከዚህም እዛው መልሶ የሚይዘን ነገር ላይ መሄድ ይሄ ኋላ ቀርነት ነው። እና መሰልጠን አለብን መራመድ አለብን። መጀመሪያ ሰዎች መብላት ሲችሉ ማሰብ ይችላል። የሰው ልጅ ከመሰረታዊ ፍላጎቱ በታች ከኖረ የምግብ የመጠለያ እና የመሳሰሉት መሰረታዊ ነገሮች ካልተሟሉ በፍልስፍናም በአይምሮንም የተሰጠውን ጭንቅላት ተጠቅሞ ብዙ ነገር ለመራመድ አይችልም። እዛ ጋር ያለ ነው አሁን። እና ምን እንደሚያስቡ ደግሞ ወደን ሊያስቡበት ይገባል ሁሉም ወገኖች። በአይምሮም በአሳሰም ለልና መራመድ አለብን። ተመልሰን እዛ ማርገጥ ያለ ብዙ ነገር አጥብተን ኩ የሰራነው ነገር ነው። እንደገና እየተናደ እንደገና እዛው መሄድ ይልቅ አይደለም። ነጻ አስተሳሰብን ስለማራመድም ነጻ ስለመሆንም የሚመለከቱ ጭብጦች ነው ያነሳ ያለው። በጥበብ ስራዎች ቅድም መነጋገር ይቻላል ብለሃል። ሰዎች ነጻነታቸውን ወይም ደረሰብን የሚሉትን በደል ለመገለጫነት የሚጠቀሙ ይመስላል የጥበብ ስራዎችን ያንተን ስራዎች። ለመጀመሪያ የምታደርገውን ነገር በጥራት አመጣጥነህ የምትፈልገውን ሀሳብ ምን ያህል ይገልጻል የሚለው ነገር ላይ ብዙ ጊዜ ታጠፋለህ። ከዛ በማንኛውም ሁኔታ ደግሞ መቼም አብዛኛው ሰው ሊቀበለው ይችላል እንጂ የማይወደው ደግሞ ክፍል ሊኖር ይችላል። ትልቁ ነጥብ አንድ የሚያረግም ብዙ ነገሮች አሉ። እኔ አንድ ሰው ነኝ። ለምሳሌ በተለያየ ብሔር ቋንቋ ውስጥ እዛ ጋር ስትጫወት ሁሉም እኔ ነኝ ማለት ነው። እኛም እንደዛ ነን። የሚታይ ነገር ነው እኮ ያንን ነገር ነውና በዛ መጠን ነው ማየው።
እስቲ ፈታ ፈታ ወዳሉት ሁነቶች እንምጣ። ያገር ጉዳይ የታሪክ ጉዳይ ያነሳን ነውና ጠንከር ባለ ስሜት ከመነጋገር ገራገሩን እናውራ። ስለመነቃቃት የፍቅርን ይሃል ያንድነትን ይሃል የታሪክን ይሃል ተዘምራለ በዘፈኖች ታንጸባርቃለ። ወጣቶችን በቀናው መንገድ እንዲሄዱ ሰላም እንዲመጣ በብዙ ስራዎች ውስጥ ጎልተው የሚታዩ ድምጾች የሚሰሙ ድምጾች ናቸው። አንተ በምን ትነቃቃለህ? የሚያነቃቃ መንፈስ በምን መንገድ ይመጣል? እኔ በፈጠራ ወቅት ነው የምትለኝ አይደለም? ምንም ጊዜም ጥሩ ነገር ሳስብ ጥሩ ነገር ስሰማ ነው እንደውም የመስራት ፍላጎቴ የሚነሳው። ለምሳሌ ወይ ስልክ ደውሎ ከሌ ታመመ ከሌ ሞተ ወይ ደሞ ጥሩ ያልሆነ ያ ኤነርጂው ይጋባባል ራሱ እና ያወርደኛል እሱ እና ጥሩ በማሰብ ነው እንደው ትልቁ ሰው ጥሩ መንገድና ትልቁ መንገድ ብዬ ማስበው ትልቅ ኃይል ይሰጣል እሱ በዛ መንገድ ነው ጥሩ ነገር ማሰብ ጥሩ ነገር መጫወት መነጋገር ህይወትን መካፈል ብቻችን አይደለም እንኖረውላችን እንዴ በዚህ መንገድ ነው ወደ ሙዚቃዎች እንግዲህ የሙዚቃ ምርጫዎች ራስ የገዛ ስሜትን ጭምር እንግዲህ መነቃቃቱ በአንድ መንገድ ምናልባት ከምትሰማቸው ሙዚቃ ምርጫዎችም ጋር ከተገናኘ ሌሎች ጥበብ ስራዎችና የሌሎች ሰዎች ስራዎች የሚስቡ የሚማርኩ ካሉ ከዚህ ቀደም የወጣቶችን አውርተናል በቀደመው ውይይታችን ሚስቡ ሙዚቃዎች ምን አይነት ናቸው? ምታነሳቸው ደጋግመህ ብዙ ጊዜ መኪና ውስጥ ወይ ሌላ ቦታ ስትሰማ ምታገኘውም ካለ ሙዚቃ በብዙ ሁኔታ ነው እንግዲህ ልትወደው የምትችለው ከበፊት ጀምሮ በምትሰማው ከልጅነት ጀምሮ ያለ በጥሩ ትስታዎች ውስጥ ያሉ ከምንም በላይ ነው እንግዲህ በብዙ ዘፋኞች ዘፈን ነው የምትወደው ከድሮ ጀምሮ ነጠላሁን ገሰሰ ነብሉቀ ቀጥሎ ደግሞ እንግዲህ በሚቀጥለው ደግሞ ትልድ ያሉት የተለያዩ እንደ ቴድሮስ ታደሰ እና ኤፍሬም አስቴር አወቀ እንዲህ ያልክ ወደዛ ነው ብዙ ጊዜ የምሰማው እነሱ ነው ብዙ ጊዜ ሙላቱ አስታጥቄን በጣም ወዳለሁ እና ኃይሉ መርጊያ ደግሞ እንደዚህ ቅድም ሳሰማ ነበር ያሰማው እንግሊዝኛ ቆየ በሰባዎቹ የተጫወተው ደግሞ ከእንግሊዘኛ ድሮ ኦንሊስ ነገሮች በጣም በጣም እነሱ ሶላላቸው በጣም ደስ ይሉኛል እነሱ ብዙ ነው ሙዚቃ የምትሰራበት ሁኔታ ውስጥ እጅግ ረደም ይታያል እንደ ድምጻዊ በድምጽ ብቻ ትወሰንም የግጥም ስራዎች የሙዚቃ ድርሰቶች ያንተ ናቸው ዜማ ድርሰቶች ያንተ ናቸው ቅርብር ውስጥም እጅን የምታስገባ ይመስለኛል ምን ያህል እንደምታስገባ አንተ ትነግረናለህ ምንድነው በዛ ደረጃ እንድትሳብ የሚያደርገ ብዙ ጊዜ የተወሰኑት ስራዎች መስራትና መተውም አለ ግን ጥሩ ስራ ስለሰራ ልንከራከር አንችልም እንግዲህ ከተሰጦ ጋር ይያያዛል ግጥም የምትጽፈውም ተሰጦ ሲኖርህ ነው ዜማ የምትሰራውም የምትጽፈውም ከዛ ባለፈ ደግሞ የፕሮዲውሰር ጸባይ ያለው ደግሞ ተሰጦ አለ እንደዚህ አይነት ተሰጦ ካላችሁ ለምሳሌ እንዲረዳን ቀደም ሲል እንደ ሙሉቀን መለሰ የሙዚቀኝነትንም ስራ ነበር አባ ሚሰሩት በአፉ በነበረ ትራምፔት በአፉ ያለ ኢንትሮ መግቢያ ሙዚቃ ሁሉ ይፈጥራል እንደ አሊ ቢራም እንደዚህ አይነት ሰው ነው ሌሎችን ብዙ መንጠቅስ ሌሎች ሰጣቸውን ድርሰቶች እንኳን እስከ መቀየር ይላሉ ሌሎች ሰጣቸውን አብራይ የምትሰራው ነገር ነው ምናልባት የድርሻ መጠን ልዩነት ይኖራል ያቱም በባለሙያ ቦታ ብቻ አይደለም በአድማጭም ቦታ ነው ያለው በባለሙያም ቦታ ነው ያለው ሐሳብ በትክክል መላወጥ አለበት አሁን ወደሚፈልገው ነጥብ ላይ ለመድረስ እሱ ጋር ለመድረስ ትግሉ ማናደረገው ማንፈጸመው አይደለም ውጤቱ የት ጋር ያምራል እና በዛ መጠን እንግዲህ እኔም ሳትፈልሁ አክሊል ፈቀደለት የትኞቹን ተሰራለ ቅርብሮችቱን ተገባለ አዎ ዙ ሐሳቡ ይሰጣለሁ ማለት ዙ ዜማ ስትደርስ የሚቀደሙት የዜማ ደራሲያን አንዳንድ የሚጫወቱት የሙዚቃ መሳሪያ ካለ ይዘው በዛ ማድረግ አለ እንግዲህ ወደ ኋላ ወደ ፍጨቱ መመለስ ቅድም እንደምትለው በድምጽም ሊሆን ይችላል ምን ታደርጋለ ዜማ ስትደርስ እንዴት ነው ዜማዎችን የምትይዛቸው ኪቦርድ ጫወታለሁ በኪቦርድ ዜማ ማውጣው
አንዳንዴ ደግሞ በቃሌ ነው ማወጣው ከዛ ደግሞ በኪቦርድ እንደገና ማጠናከር አለ ብዙ ነገሩን እዛ አብላልተ ነው ወደ ስቱዲዮ መሄድ ያለብህ እንደዛ ነው መሰራው የሙዚቃ ነገር እንግዲህ ከምትወስደው ኃላፊነትም ጋር ይመጣል ቀደም የታዳሚውን ያድማጩንም ፍላጎት ከግምት እንደምታስገባ ገልጻል በምትሰራቸው ስራዎች የምትመጣቸው ጭብጦችም ላይ ያነነት ዝንባሌ ሊያሳይ ይችላል በተለይ የምትመርጠው ነገር አለ ቀደም ብለን ካነሳናቸው ደጋግመ ከመታያቸው በኢትዮጵያ ታሪክ ውስጥ ትልልቅ ስፍራ አላቸው ብለ የምትጠቃቸው ባለ ታሪኮች አጉልተን እንደምታመጣው እንደ ባህሪ ሊታይ ሊገለጽም ይችላል ነገር አለ በነገራችን ላይ ኪነጥበብ ስራ ራስህን ነው የሚመስለው በኪነጥበብ ስራ ውስጥ በምንም ሁኔታ ራስህ ሳትሆን የምትመጣበት ሁኔታ አለ ምክንያቱም ሰው ማንን ይመስላል ቢባል አነጋገሩን ይመስላል ነው የሚባለው የምታስባቸው አስተሳሰቦች የምትመኛቸው ምኞቶች በአንተ ውስጥ ያለው ነገር ነው ወደ ፈጠራ የሚመጣው ከዛ ውስጥ ነው የሚቀዳው ሌላ ቀደም እንዳልኩህ ደግሞ በአድማጭም በትን ቦታ ሆኖ የምልህ ነገር ምናልባት ግልጽ ለማድረግ ከተመልካችም ከአድማጭም ጋር የምትገናኘው ከራስ ጋር የተገናኘህበት መጠን አለበዛ ኮመርሻል ይሆናል ልክ አንተ ነፍስህ የሚያስደስትህን ነገር ስትከተል ሰዎች ነፍሳቸው የሚፈልጉትን ነገር ያገኛሉ እዛ ጋር ነው የምትገናኙት በፍጹም ታማኝነት ነው በከልብ ማድረግ ያለብህ ለሰዓት ሲባል የሚበልጡት ነገሮች ላይ እናተኩር ትንሽ ወደ ጨዋታው ፈታ ወዳለው ነገር መግባት ፈልጌ ነበር ስለ ሐሳብ እናወራ ቀደም ያነሳኸውን ይሄ የቱ ጋር እንደሚሰመር ማወቅ ለምሳሌ ባንተ ስራ የመጀመሪያ ስራ እናልባትም የመጀመሪያ መሆኑን ብዙዎች የማያውቁት ስራ በንግድ በሽያጭ ሁኔታ አይን ከታየ ቀደም የምትለውን የመሰልህን ነገር ሰርተህበት ሊሆን ይችላል ብዙዎች የማያውቁት ስራ ነው የቱ ጋር ነው የሚሰመረው የታዳሚው ፍላጎት አንተን የሚመራበት አንተ አድማጩን የግድ የለመደውን ከመስጠት ማስወጣት የምትችልበት ጥሩ ጥያቄ ነው ከዛም አንተ ስትወጣ ነው አንተ በነገራችን ላይ ሙዚቃ ረቂቅ ነገር ነው ወጣ እና የአድማጭነት ደረጃ ሲያድግ የፈጠራ እንትን እየተሻሻለ ሲመጣ አብረህ ነው የምትጓዘው እና ትልቁ ወደ ውስጥ አንተ የምትጓዝበት ጉዞ ነው ወሳኙ ነገርና እሱን ማሻሻል ለማድረግ ደግሞ ብዙ ጥረቶች ያስፈልጋሉ እይታ እንዲያድግ የተመስጦ ደረጃ አንድ ውጤታማ የመሆን ደረጃ የምትመጣው የተመስጦ ደረጃ በጣም ጥሩ የሆነ ሲመጣ ማለት ነው ወደ ራስ ጋር ስትቀርብ ያኔ ከሰው ጋር ትገናኛለህ እና በርግጥ ብዙ ደሞ ነገሮች አድርገህ ያድማጭነት ደረጃችንም እንዲያድግ ከፍተኛ ጥረት ደሞ ይበለጥ ያስፈልጋል ብዬ አስባለሁ መቼም በቻልኩት መጠን ደሞ አሁን አቅሜ በፈቀደ መጠን ሞክሬያለሁ የሚቀጥለው ደሞ እግዚአብሔር ደሞ ይርዳል የመጡ ሐሳቦችን የማየት እድል አለ ከስራ ከመውጣቱ ቀደም ብሎ የነበሩ ብዙ ያነጋገሩ የትችት ሐሳቦች የማስተዋወቂያ በራሪ ወረቀትም ብለው ስለ ሙዚቃው የሚናገሩ ስዕሎች አነጋግረው ነበር ትከታተላለህ ታያለህ የሚመጡትን ሐሳቦች እንዴው በጣም ጊዜ ስታገኝ መልስ እንዴ ልታይ ትችላለህ በእውነት ለመናገር እኔ ብራሲ ዓለም ውስጥ ነው ምኖረው ፌስቡክም አሁን የለኝም እንደዛ ስራዬን ጨርሼ ማስተሬን አስረክቤ ደሞ ቁጭ ብዬ እንደገና ግራፊክስ ሁሉ ነገር ውስጥ ነው የምገባው እና አንዳንድ ልጆች ይነግሩኝ ነበር አንተ እኮ ማጣቀው ብዙ ነገር አለ እንደዚህ በኋላ መጨረሻ ላይ ነገሮቹ ካለቁ በኋላ ነው ያየሁት ለመጀመሪያ ጊዜ በ18/08/2009 ለመጀመሪያ ጊዜ ፌስቡክ ተከፈተልኝ ማለት ነው ፐርሰናል የገለ ፌስቡክ አካውንት ምክንያቱም ብዙ ጊዜ ከተል ያለብህ ነፍስህን ሩጫ ነው ጊዜም የለም ቴሌ አፕሮ ለነነጋገርባቸው ምን ፈልጋቸው ሰዎች የሚነሱ ወጎች በርከት ያሉ ናቸው
በዚህ በቴሌቪዥን ፕሮግራም እናቀርበው ምጥን ሰዓት ነውና በዚህ መቋጨት እንገድላለን። እንኳን ደህና መጣ። እግዚአብሔር ይስጥልኝ። አመሰግናለሁ አሉላ። ቴንክ ዩ ቬሪ ማች። እሺ እሺ ነገት እሺ።